ከኮቪድ መከላከል ፕሮቶኮል ጋር ተያይዞ በርካታ አካባቢዎች የሚሰሩት መልካም ስራዎች አሉ። በዚህ በተቃራኒ ደግሞ ጉራማይሌ እንዲሆን የሚያደርጉ ክፍተቶች መኖራቸውንም ታዝቧል። ባልደረባችን እዚህኛው ላይ ካነሳችሁ በተጨማሪ እኛ ጋር የሚጠቁ የመጡት ቆማዎች አሉ። ለምሳሌ ደብተርም ማረም ተከልክሏል። ያንን ተላልፎ የሚፈጸሙ ነገሮች አሉ። ሳኒታይዘርም መዋዋስ ማየት ነገሮች አሉና አጠቃላይ ትምርቱ ከተጀመረ በኋላ ያለው ግምገማ ምን ይመስላል? ክፍተቶችንስ እንዴት አያያችሁ ከሚለውም ጀምር። መልካም አመሰግናለሁ። ተማሪዎችና መምህራን እንደገለጹት ትምርቱን ከመጀመራችን በፊት በቅድሚያ ሁለት ሰነዶችን አዘጋጅተን አንደኛው ከሁሉም የባለድርሻ አካላት ጋራ የምንግባባበት ስለ ኮቪድ ግንዛቤ የሚፈጠርበትና ሁለተኛው ደግሞ በተለመደው እስካሁን ድረስ ከኮቪድ በፊት በተለመደው የመማር ማስተማር ሂደት የማያስገድ ስለሆነ ስትራቴጂ አውጥተን በኮቪድ ወቅት እንዴት ማስተማር እንዳለብን ስራዎችን ስንሰራ ነው የቆየነው። ተማሪዎችና መምህራን እንደገለጹት በተግባባነው መሰረት ተግባራዊ እየተደረገ እንደሆነ ነው አሁንም ያየነው። በየትምህርት ቤቱም እኛ የገመገምነው እሱ ነው። ነገር ግን ተከታታይ ስራ የሚጠይቁ ነገሮች እንዳሉ ይታወቃል። ልጆች ናቸው። አልፎ አልፎ የተነገራቸውን ነገር ሚስ የማድረግና ከጓደኞቻቸው ጋር ያለውን ነገር በማድረግ የነገውን ችግር ባለማየት አልፎ አልፎ የሚከሰቱ ነገሮች ይኖራሉ። እኛም ኦብዘርቭ ያደረግነው እሱን ነው። በተከታታይ ሱፐርቫይዘሮቻችንም ከመጀመሩም በፊት ከተጀመረም በኋላ ክትትል እያደረጉ ነው። በየትምህርት ቤቱ እንዲህ አይነት ጉድለት የታየባቸውን ትምህርት ቤቶች ደግሞ እርምት እየተደረገ ነው ያለውና አሁን መምህራንም ተማሪዎችም በገለጹት አግባብ ነው ከሁሉም ባለድርሻ አካሎች ጋር ተግባብተን የመጀመሪያው ተማሪዎቹ የመጀመሪያው መጠበቅ ያለበት ጤንነታቸው ነው። የነሱ ጤንነት መጠበቅ ህብረተሰቡንም ጤንነት መጠበቅ በመሆኑ የመጀመሪያ ቅድሚያ መደረግ ያለበት ያ ነው። ሁለተኛ ማስተማር ነው። ስለዚህ እነዚህ ተቀናይተው ጤንነትና የመማር ማስተማሩ እንዲሄድ ነው ጥረት እያደረግን ያለ ነው። አልፎ አልፎ የሚከሰቱን ቅድም ባየናቸውም ሌሎች የሚከሰቱ ነገሮችን ተከታታይ ስራ እየሰራንባቸው ነው ያሉት። ይህን ጥያቄ ያነሳሁት እንግዲህ ትምህርት ለወራት እንዲቋረጥ ሲደረግ ተማሪዎች ከየትኛው የህብረተሰብ ክፍል ይበልጥ ተጋላጭ ናቸው፣ እነሱ ተጋላጭ ሆኖ ማለት ደግሞ ቤተሰብ ጋርም ችግሩ ይመጣል ከሚል እሳቤ ነው እና ይህን ያህል ወራትን ከቆየም በኋላ ስንመጣ እንደነዚህ አይነት ችግሮች እንዳያጋጥሙ ከማድረግ አንጻር በተለይም መምህራን በቂ የሆነ አቅርቦት እንዲያገኙ ከማድረግ አንጻር ከንክኪ ጋር ተያይዞ ይበልጥ ግንዛቤ ተፈጥሮ ወደ ስራ እንዲገቡ ከማድረግ አንጻር የተሰሩ ስራዎች የአቅርቦቱ መጠን ምን ያህል በቂ ነው ብሎ መውሰድ ይቻላል? አሁን ያለ በቅድሚያ እንግዲህ አስተሳሰብ ነው መገራት ያለበትና በአስተሳሰብ ከሁሉም ጋር ተግባብተናል ብለን ነው የምናስበው። መምህራንም ቅድም ሲያነሱ የነበሩ ሌሎችም ቢጠየቁ ይህን ተመሳሳይ ነገር ነው የሚያደርጉት። ተመሳሳይ የመግባባት ስራ ሰርተናል። ሁለተኛ መግባባት ብቻ በቂ አይደለም፣ አስፈላጊው ግብዓት መሟላት አለበት። በተቻለ መጠን የከተማ አስተዳደር እነዚህን ግብዓቶች ማሟላት ተችሏል። በኋላ ምናልባት የምጠቅሳቸው ነገሮች እንደተጠበቁ ሆኖ ሴኒታይዘርም ፌስ ማስክም ሌሎቹ ነገሮች ሁሉ እንዲሟሉ ተደርጓል። ርቀታቸውን ጠብቀው እንዲማሩ የሚያስችል የወንበር አቀማመጥና የክፍል አደረጃጀት ሁሉ ተፈጥሯል። እሱም ብቻም ሳይሆን ትምህርት ሚኒስቴር በላከው ስታንዳርድና ጤና ጥበቃ ሚኒስቴር ባስቀመጠው ፕሮቶኮል መሰረት ለመማር በሚያስችል ሁኔታ ተደጋጋሚ ሱፐርቪዥን አድርገን የተዘጋጁትን በዛው እንዲቀጥሉ፣ ያልተዘጋጁት ደግሞ ዝግጅት እንዲያጠናቅቁ ተደጋጋሚ ሱፐርቪዥን አድርገን ጋፍና ክትትል ካደረግን በኋላ ነው ትምህርት ቤቶችን የከፈትናቸውና ከሞላ ጎደል መሟላት የሚገባቸው ነገሮች ተሟልተዋል። ምናልባት የአፈጻጸም ችግሮች አልፎ አልፎ ሊከሰቱ ይችላሉ። ይሄ ቅድመ ዝግጅቱ ላይ የተደረገው የቁጥጥር ስራ ከተጀመረ በኋላ ድንገተኛ ፍተሻዎችን ማድረግ ሊሆን ይችላል። የሚደረገው የቁጥጥር አሰራር ምን አለ? በትምህርት ቢሮ ደረጃ የተዘጋጀ ድንገት የምታደርጓቸው ቁጥጥሮች አሉ? ፍተሻዎች፣ ምልከታዎች አሉ? ትክክል ነው። ሰሞኑንም የቢሮ ኃላፊ ጨምሮ እኛ ያለ ነው በትምህርት ቤቶች ውስጥ ነው። አሁን እኔም ከትምህርት ቤት ጉብኝቶች ነው ወደዚህ በቀጥታ የመጣሁት ክላውድ ስለሆነ መሽቶ እንጂ አጠቃላይ ሱፐርቫይዘሮቻችን ሁልጊዜ የሚሉት ትምህርት ቤት ነው። ሁሉም የትምህርት ባለሙያዎች ሁሉ ትምህርት ቤት እንዲውሉ፣ እንዲደግፉ፣ እንዲሰሩ እያደረግን ነው። ቁጥጥርና ክትትል እየተደረገ ነው። አልፎ አልፎ የሚከሰቱ ትንንሽ ጥቃቅን ችግሮችን እንዳይጎሉ እነሱም መታረም ስላለባቸው እያስተካከልናቸው ያለበት ሁኔታ ነው ያለው። ወደ ሌላኛው ጉዳይ ልምጣ። አሁን ከአምስተኛ ክፍል ጀምሮ ነው በመንግስት ትምህርት ቤቶች እየተማሩ ያሉት። ወደ ግሎቹ ስንመጣ ደግሞ ከአንደኛ ክፍል ጀምሮ ነው። መረጃዎች ደግሞ የሚያሳዩን ከዚህ በኋላ ከነዚህ በታች የሆኑት ህጻናቶቹም ትምህርት ለማስጀመር ዝግጅት አለና በመጀመሪያ ለይቶ ለማስገባት የተፈለገበት ምክንያት ምንድን ነው? መቼስ ነው ትምህርቱ የሚጀምረው? አሁን በቀጣይ የሚለው ነገር እናንሳ። መልካም። በግል ትምህርት ቤቶች ህዳር 21 ቀን ያስጀምር ነው። በመንግስት ትምህርት ቤቶች ህዳር 28 ነው ያስጀምር ነው። በመንግስት ትምህርት ቤቶች ከአምስተኛ በላይ ያሉ ተማሪዎች ናቸው የጀመሩት። በግል ትምህርት ቤቶች ደግሞ ከአንደኛ ክፍል እስከ 12ኛ ያለ ነው የጀመሩት። አሁን ነገ ደግሞ በግል ትምህርት ቤቶች ነገ ቅዳሜ ማለት ነው፣ ሰኞ ነገ ሰኞ የፊታችን ሰኞ
የግል ትምህርት ቤቶች ኬጂ ብለን እንጠራቸው ተማሪዎችም ይጀምራሉ። በመንግስት ትምህርት ቤቶች ደግሞ ከአንደኛ ክፍል እስከ አራት ያልጀመሩት ይጀምራሉ። የዚህ ዋና ጉዳዩ በሱፐርቪዥናችን ስንከታተል ባገኘነው ግኝት መሰረት በቂ ዝግጅት ማድረጋችን ስናረጋግጥ ነው የምንከፍተው። ለምሳሌ በመንግስት ትምህርት ቤቶች በዚህ አመት በዚህ ሁለት ወር ውስጥ 1700 ክፍሎች እየተገነቡ ነው ያሉት። እነዚህ ክፍሎች አብዛኛዎቹ ነገ ሰኞ ስራ ይጀምራሉ። ስለዚህ እርቀታቸውን ጠብቀው እንዲማሩ ስናደርግ ክፍሎችን መጨመር ነበርብን። ቁሳቁሶችንና ጠረጴዛና ወንበሮችን ማሟላት ነበርብን። ሌሎቹ መሟላት የሚገባቸው ነገሮች መሟላታቸውን ስናረጋግጥ ስለሆነ እየከፈትነው ያለነው ይሄን ፕሮቶኮል ለመጠበቅ በሚያስችል ሁኔታ። ሁለተኛም ከጀመርን በኋላ ተመልሰን ትምህርት ቤት መዘጋት እንዳይችል ባለበት እንዲቀጥል በጥንቃቄ መጀመር ስላለብን እንደየዝግጅታችን ዝግጅቱ በቂ ሆኖ ስናገኘው ነው በየጊዜው እየከፈትን ያለው ነው። የነዚህ ምክንያቶች የዝግጅት ጉዳይ ነውና አሁን በሚቀጥለውም ደግሞ የመንግስትም ኬጂ ዝግጅታችን ስናጠናቀቅ የሚጀምሩበት ሁኔታ ነው ያለው። የዚህ መነሻ የዝግጅት መጠናቀቅና ለመጠናቀቅ ሁኔታዎች ማሟላት ነው። አሁን ከስካሁኑ በተለየ ትልቅ ተነቃቂ የሚሹ ህጻናት ናቸው ወደ ትምህርት ቤት ሊመጡ ዝግጅት ላይ ያሉት። ስለዚህ መደበኛ በማስተማር ሂደት ላይ ያሉ መምህራን ከማስተማር ባለፈ በተለይም ቁጥጥር ማድረግ ላይ ህጻናቱን ከስር ከስር እየተከታተሉ ለዚህ ችግር እንዳይጋለጡ ማድረግ ላይ ትልቅ የቤት ስራ ይፈልጋል። ከዚህ አንጻር አሁን ባለው የሰው ኃይል ባለው የመምህራን ቁጥር ነው ወይ ይህን የመቆጣጠሩንም የማስተማሩንም ስራ የሚሰራው? ከዛ አንጻር የተለየ ያደርጋቸው ዝግጅት አለ? ለዚህ ነው እንግዲህ እነዚህ ህጻናትም እንዲዘገዩ ያደረግንበት ምክንያት አንደኛ ከመምህሮቻቸው ጋር በቂ መግባባት ያስፈልጋል። የህጻናቱ ከፍ ካሉት ተማሪዎችና ክፍሎች የበለጠ ድጋፍን፣ ክትትልን፣ እርዳታን የሚፈልጉ ናቸው። ስለዚህ እነዚህ ተማሪዎች እንዴት ነው ማስተማር ያለብን? ደግሞ አንዳንዶቹም ከአምስት ዓመት በታች ያሉት ተማሪዎች ደግሞ የፌስ ማስክ እንዲያደርጉ አይጠበቅም፣ አይደረግም። ስለዚህ እነዚህ ልጆች እንዴት ነው ማስተማር የሚገባን የሚለው ነገር ፕሮቶኮሉን ጠብቆ እንዴት ይሄዳል በሚል ነው እስካሁን ድረስ የቆየ ነው። በተቻለ መጠን መምህራን ተደራራቢ ኃላፊነት ርቆባቸዋል። አንድ ማስተማር ነው፣ ሁለት ደግሞ ጤንነታቸው ልጆች እንዲጠበቁ ማድረግ ነው። ይህም ታሳቢ ተደርጎ ህጻናት የተነገራቸውን ነገር ይሰማሉ። በበለጠ ዋናው ነገር ወላጆችም መምህራን ብቻ ይህን ኃላፊነት መሸከም ምናልባትም ተገቢ ላይሆን ይችላል። መምህራኑ የሚጠበቅባቸውን ሁሉ እያደረጉ ነው። ወላጆችም ከቤት በመምከርና በመንገድም ሲወስዷቸው ጥንቃቄ በተሞላበት ሁኔታ ከትምህርት ቤት እንዲያደርሷቸው፣ ከትምህርት ቤት እንዲመልሷቸው ያስፈልጋል። በመምህራን በኩል ግን አስፈላጊውን ዝግጅት ተደርጓል። ለማንኛውም ግን ይህንን ኮቪድን መከላከል የሁሉም ማህበረሰብ ኃላፊነት ስለሆነ ግንዛቤ መፍጠሩ ተገቢ ይመስለናል። ሌላው ሳላነሳ ማለፍ የማልፈልገው ለልጆቹ ሮል ሞዴል መሆን ካልቻል አስቸጋሪ ነው። እኛ አዋቂዎች በዚህ ልክ መገኘት አለብን። ልጆች በሚያዩት ነገር ያምናሉ። ስለዚህ ከምንነግራቸው በላይ ቤተሰብም ህብረተሰብም የመከላከያውን በማድረግ እና የአፍና የአፍንጫ መሸፈኛውን በማድረግ ሴኒታይዝ በማድረግ ለእነዚህ ልጆች ሁላችንም አርያ ሆነን መገኘት አለብን። አርያ ከሆናቸውና ከነገርናቸው ልጆች የበለጠ ያሏቸውን ነገር ይገነዘባሉ። ህጻናት ከፍ ካሉት በበለጠ መምህሮቻቸው ጋር በደንብ ይገባባሉ እና ይሄ ስራ ይከናወናል ብለን ነው የምናስበው። እኛም ክትትልና ድጋፋችን እንቀጥላለን። ዋናው ነገር የተጀመረው ቀጣይነት እንዲኖረው ሁላችንም ጥረት ይጠይቃል። አመሰግናለሁ አቶ ዳኘው። ምናልባት ግን የመንግስት ትምህርት ቤቶች ላይ ያሉት እነዚህ ከኬጂ ሶስቱን አመት የሚማሩት ህጻናት ከዋናው ግቢ ጋር መለየት ያለበት ይመስለኛል። እንደሚነግሩኝ ፌስ ማስክ አይጠቀሙም እነዚህ ህጻናት። እንደዛ ነው ወይ ዝግጅቱ? በመንግስት ትምህርት ቤት ያሉ ከኬጂ ጀምሮ ያሉ ኦፍኮርስ እነሱ ገና ዝግጅት የተደረገ ነው። የግሎቹ ጋር እንደዛ አይነት ዝግጅት አለ ወይ? በግልም በመንግስትም ትምህርት ቤቶች ራሳቸውን ችሎ ግቢ አለ። ራሳቸውን ያልቻሉ ግቢዎች ደግሞ አሉ። እነዚህ ግቢዎች በተቻለ መጠን ተማሪዎቹ ሲወጡ የእረፍት ጊዜያቸውም የተለያየ እንዲሆን፣ መከለያም እንዲበጅላቸው እና መምህራኑም እረፍት በሚወጡበት ጊዜ በተለይ ህጻናት እረፍት በሚወጡበት ጊዜ ክትትል እንዲያደርጉና ከእነዚኞቹ እንዳይደባለቁ አስፈላጊውን ጥንቃቄ እንዲደረግ ነው። በሌላ መልኩ እኒያ ሌሎቹ ከነሱ በላይ ያሉት ተማሪዎች ደግሞ መከላከያ አድርገውም ስለሚቀርቡ አስፈላጊውን ነገር ያደርጋሉ። ህጻናትም ቢሆን እጃቸውን እንዲታጠቡ፣ ሴኒታይዝ እንዲያደርጉ አስፈላጊውን ነገር ምክርም ዝግጅትም ተደርጓል። በነገራችን ላይ ብዙ ከአለፉት ጊዜያት በበለጠ የውሃ መያዣ የሚሆኑ ሮቶዎች መብዛት ነው ወደ ትምህርት ቤት እየገቡ ያሉት። የውሃ ጡቶች በጣም በስፋት ነው እየተከናወኑ ያሉትና በተቻለ መጠን በእኛ በኩል ዝግጅት ለማድረግ ተሞክሯል። እያየን ደግሞ ጉለቶችን የምናስተካክላቸው ነገር ይሆናል ብዬ ነው የማስበው። አቶ ዳኘው ገብሩ የአዲስ አበባ ትምህርት ቢሮ ምክትል ኃላፊ ስቱዲዮ ድረስ መጥተው ለሰጡን ማብራሪያ እጅግ በጣም አመሰግናለሁ።